በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? ይህ ከአዲስ አምባ ደብረ ገነት ቅድስት ኪዳነ ምሕረትና ደብረ ፍስሐ ቅዱስ ገብርኤል ቤተክርስቲያን ፍኖተ ልዛ ሰንበት ትምህርት ቤት የተዘጋጀ የቅዱስ መስቀል ልዩ የበዓል ዝግጅት ነው። አብራችሁን እንድትሆኑ በአክብሮት እጋብዛለሁ። ልጆች ቅዱስ ኤፍሬም ሰራዩ ምን እንዳለ ታውቃላችሁ? ልጄ ሆይ ማናቸውንም ነገር በምትፈጽምበት ጊዜ ስራህን በጸሎት ጀምር። በምሰራቸውም ስራዎች ሁሉ በትምህርተ መስቀል ባርካቸው። በምትበላም በምትጠጣም ጊዜ፣ በምትተኛም በምትነቃም ጊዜ፣ በቤት ውስጥም ሳለህ፣ በጎዳና በእረፍትም ወቅት ቢሆን ማማተብህን አትዘንጋ። የጌታችን ስቅለት አስታውሱ። ከክፋት የሚጠብቅህን ይህንን የመሰለ ጠባቂ ከቶ አታገኝም። የኢየሱስ ክርስቶስ ማማተብን በስርዓት ይፈጽም ዘንድ የኢየሱስ ክርስቶስን ስቅለት ሁሌም በፊታችን ስል ዘንድ ለልጆቹ በጥንቃቄ አስተምራቸው። የተከበራቸው የመርሃ ግብራችን ተከታታዮች፣ አሁን ደግሞ በሰንበት ትምህርት ቤታችን ህጻናት የተዘጋጀን መዝሙር አለ። ከህጻናቱ ጋር እግዚአብሔርን አብረን እናመስግን።
መዝሙሩን ላቀረቡልን እህትና ወንድሞቻችን ዝማሬ መላእክትን ያሰማልን። ልጆች በመስቀል ስናማትብ ምን ማለታችን ይመስላችኋል? ከግንባር ወደ ደረታችን ስናረክ ክርስቶስ ከሰማያ ሰማያት ወርዶ በቅድስት ድንግል ማርያም ማህፀን ማደሩ መወለዱ፣ ከግራ ጎን ወደ ቀኝ መውሰዳችን ክርስቶስ ከሲኦል ወደ ገነት እንዳሻገረን ወደ ገነት እንደመለሰን እናስብበታለን። የተከበራችሁ የእግዚአብሔር ወዳጆች፣ አሁን ደግሞ በሰንበት ትምህርት ቤታችን ህፃናት የተዘጋጀልን ውይይት አለ፣ እሱን እንከታተል። መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አብ ቤተሰቦች፣ የእመቤታችን የአስራት የበኩራት ልጆች፣ እንዲሁም ደግሞ የጻድቃን ጽፈት ልጆች እግዚአብሔር ስም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ከደረሳችሁ? አሜን። የአምላካችን እግዚአብሔር ስም ዘረም ዘፍቶ ትምህርት ቤት የተመሰገነ ይሁን። ይህ ፕሮግራም ተዘጋጅቶ የሚቀርብላችሁ ፍኖተ ሎዛ ሰንበት ትምህርት ቤት የህፃናትና ማዕከላውያን ክፍል ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያል ይህንን ፕሮግራም የማቀርብላችሁ እኔ አብርሃም ገብረ ማርያም ነኝ። የዛሬው ፕሮግራማችን ተጋባዥ ወንድሜ ያሬድ ዮናስ ከጎኝ ይገኛል። ፕሮግራማችን እስከ ፍጻሜ ድረስ አብራችሁን ተከታተሉን፣ በእግዚአብሔር ስም እንጠይቃለን። በመጀመሪያ ወንድማችን ያሬድ እዚህ ድረስ ጥያቄችን አክብረህ ስለተገኘ በእግዚአብሔር ስም እንዲሁም በተመልካቾቻችን አመሰግናለሁ። እሺ፣ በመጀመሪያ ወደ መሞኛ ርዕሳችን ስንሄድ መስቀል ማለት ምን ማለት ነው? ሚስጥራዊ ፍቺውስ የሚለውን የብሉይና የአዲስ ኪዳን ነው። በአዲስ ኪዳን ያው ብዙ መግለጫዎች የሉትም፣ ማለትም ደግሞ ብዙ ምሳሌዎች የሉትም። የሚሆንበት ምክንያት ጌታችን በዛን ጊዜ በመስቀሉ የተሰቀለበት ስለሆነ ነው። ካሉት ውስጥም በጥቂቶችም ቢሆን ዘርዝረ እንድትሰርዳ በሉ እግዚአብሔር ስም እንጠይቃለን። ያው እንግዲህ መስቀል ማለት ሰቀለ ከሚለው የግዕዝ ግስ የተገኘ ሲሆን ይህም ማለት ደግሞ መከራ የተመሳቀለ ወይም ደግሞ መሰቀያ ማለት ነው። ያም ማለት ደግሞ ወደ ምስጢረ ፍቺው ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል የተመሳቀለ የእንጨት መስቀል መሆኑን እናያለን ማለት ነው። ይህም ደግሞ ጌታችን ኢየሱስ ክርስቶስ በመስቀሉ የጥርግ ግድግዳ የፈረሰበት፣ ምድራውያን ወደ ሰማይ የደረስንበት፣ እንዲሁም ደግሞ ከእግዚአብሔር ጋር የተታረቅንበት በመሆኑ ለመስቀል የተለየ ክብር እንሰጠዋለን፣ አርማችንም አድርገን እንይዟለን ማለት ነው። ያው እንግዲህ አንተ ለመግለጽ እንደሞከርከው የብሉይ ኪዳን ምሳሌዎች አሉት። ከነዚህ መካከል ጥቂቶቹን ብንመለከት አንደኛ በኖህ መርከብ ይመሰላል። ይህም እንዴት በኖህ መርከብ ተመሰለ ቢባል የዛን ጊዜ ከጥፋት ውሃ ወይም ከንፍር ውሃ እንዲድን እግዚአብሔር ለኖህ አዞት ነበረ መርከብ እንዲሰራ ማለት ነው። ይህም ደግሞ መርከብ ሰርቶ ኖህ ከጥፋት ውሃ እንደ ዳነ ሁሉ እኛም ደግሞ በጌታችን በመታችን በኢየሱስ ክርስቶስ መስቀል ከኃጢአት ከመርገም ከፍዳ እንደ ዳንን ሲመስል ነው። ይህም ደግሞ በኦሪት ዘፍጥረት ምዕራፍ 6 ከቁጥር 14 እናገኛለን ማለት ነው። አንድ ደግሞ ያዕቆብ ልጆቹን መባረኩን፣ ይህም ያዕቆብ ሊሞት በተቃረበ ጊዜ ወደ ግብጽ ምድር ወርዶ ዮሴፍ ልጆቹን እንዲሁም ደግሞ ኤፍሬምና ምናሴን ወደ ራሱ ይዟቸው ወጥቶ ቀኝ እጁን በኤፍሬም ግራ እጁን በምናሴ ላይ አድርጎ ዮሴፍና ልጆቹን ደግሞ በመስቀል ምልክት አመሳቅሎ መባረኩ ነው። ይህም ደግሞ የምናየው ጌታችን ኢየሱስ ክርስቶስ በመስቀሉ ነገሮችን እንድንባረክ እኛንም ደግሞ መባረኩን የሚያሳይ ነው ማለት ነው። ይህም ደግሞ በኦሪት ዘፍጥረት ምዕራፍ 48 ከቁጥር 15 እስከ 20 ላይ ይገኛል። አንድ ደግሞ በበትረ ሙሴ ይመሰላል። ሊቀ ነቢያት ሙሴ እስራኤላውያን ከግብጽ ባርነት ባወጣ ጊዜ በበትሩ ብዙ ገቢረ ተአምራትን ይፈጽም ነበረ። ከነዚህም መካከል ባህር ከፍሎ አሻግሯቸዋል ማለት ነው። ይህም ደግሞ ባህር ከፍሎ ሲያሻግራቸው እስራኤላውያንን እግዚአብሔር እንዳዘዘው እጅህን ከፍ አድርግ፣ በበትርህም ደግሞ ይህንን ባህር ምተው ክፈለውም። በዚህም ጊዜ ባህሩ ይከፈልና የእስራኤል ልጆች በየብሱ ላይ ያልፋሉ ብሎ እንደነገረው እንደዛ አድርጎ ሙሴም የእግዚአብሔርን ትእዛዝ ፈጽሞ እስራኤላውያን በየብሱ አለፉ። በዚህም ጊዜ ፈርዖንና ሰራዊቱ እየተከተሏቸው ነበሩና ፈርዖንና ሰራዊቱ በባህር ላይ ሰጥመው በዛው ሞቷል ማለት ነው። ይህም ደግሞ ምንድን ነው ምሳሌው ቢባል እግዚአብሔር አምላክ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምህደር ላይ መጥቶ በተሰቀለ ጊዜ
እኛን ከሲኦል ወደ ገነት ማሽጋገሩን እንዲሁም ደግሞ ሰይጣንና ሰራዊቱን ደግሞ በዛው በሲኦል ማስቀረቱን ሲመስል ነው ማለት ነው። አንድም ደግሞ ሙሴ በበትሩ ከፈጸመው ገብረ ተአምራት ውስጥ አርዌ ይብርት ነው። ይሄም ምንድነው ይባል ሙሴ በዛን ዘመን ወደ ከነአን ምድር እየወሰደ እስራኤላን በነበረ ጊዜ ሙሴ ላይ በማጉረመረማቸው ምክንያት እግዚአብሔር ተቆጥቶ ነዘረባብን ሰደደባቸው። በዚህም ጊዜ ሁሉም እየተነደፉ መሰቀየት ጀመሩ። እናም ወደ አምላካቸው ወደ እግዚአብሔር ጸልየው ወደ ሙሴም ለመኑ። በዚህም ጊዜ ሙሴ ፈጥኖ ወደ አምላኩ አመለከተና እግዚአብሔርም አዘዘው። ያዘዘውም ትእዛዝ ምንድን ነበረ? የነሐስን እባብ ስራ፣ ያንንም የነሐስ እባብ በእንጨት ላይ ስቀለው፣ በዚህም ጊዜ ያዩት ሁሉ ይድናሉ፣ እንዲሁም ደግሞ ድምፁንም የሰሙትን ይፈወሳሉ ብሎ በነገረው መሰረት ሰርቶ ሙሴም ያንን ተግባራዊ በማድረጉ ህዝቡ እሱን በማየቱ ድነዋል፣ ድምፁንም የሰሙትን ድነዋል። ያ ማለት ምሳሌው ምንድን ነው ይባል የነሐሱ እባብ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲመስል፣ እንጨቱ ደግሞ መስቀሉን ነው የመሰለ ማለት ነው። ይህም ደግሞ ነሐሱ እባብ ያለ ጥፋቱ ስለ ህዝቡ ኃጢአት እንደተሰቀለ ሁሉ ጌታችንን በእኛ አመፃና ኃጢአት ምክንያት በኋለኛው ዘመን መጥቶ እንደሚሰቀል፣ እንዲሁም ደግሞ እንጨቱ የመስቀሉ ምሳሌ፣ ድምፁን የሰሙት ያዩት ይድናሉ ብሏል። ጌታችን ኢየሱስ ክርስቶስ እድል ገጥሟቸው በእግዚአብሔር ፍቃድ ያዩት እና ሐዋርያት እንዲሁም በዛን ዘመን የነበሩት ሰዎች ያዩት እንደዳኑ፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ትምህርቱን ሰምተው ወይም ደግሞ በተለያዩ አባቶች እየተሰበኩ በቅዱሳን ሐዋርያት እየተሰበኩ የእነሱም የእግዚአብሔርን ትምህርት ሰምተው የተጠመቁ እንደሚድኑ ሲያሳይ ነው ማለት ነው። ሙሴ በገብረ ተአምራቱ ከፈጸማቸው ጥቂቶችን ይመስላል። ነገር ግን መስቀል አሁንም ምሳሌው ብዙ ነው። ነገር ግን ለአብነት ያህል አሁንም የይስሐቅ የተሸከመው እንጨት፣ ይህም ደግሞ በኦሪት ዘፍጥረት ምዕራፍ 22 ከቁጥር 9 ላይ እናገኘዋለን ማለት ነው። እንዲሁም ደግሞ በትራሩ፣ ይህም ደግሞ ኦሪት ዘኍልቍ ምዕራፍ 17 ከቁጥር 1 እስከ 8 እናገኛለን። መስቀል በአዲስ ኪዳን ልክ አንተ ቅድም ለመግለጽ እንደሞከርከው ብዙ ምሳሌዎች የሉትም። ነገር ግን መስቀል የጥል ግድግዳ የፈረሰበት እንዲሁም ደግሞ እኛ ምድራውያን ወደ ሰማይ እየደረስንበት ከእግዚአብሔር ጋር የተታረቅንበት በመሆኑ የተለየ ክብር እንሰጠዋለን። አንድም ሊቁ ቅዱስ ያሬድ መስቀል መልዕልተ ሁሉ ነገር ብሎ እንደተናገረ መስቀል ከሁሉ ነገር በላይ ነውና ለመስቀል የተለየ ክብር እንሰጠዋለን፣ እናከብረዋለን፣ አርማችንም አድርገን እንይዘዋለን ማለት ነው። እሺ ወንድማችን በጥሩ ተገልጸልናል። ሌላኛው የሚሆነው ደግሞ የመስቀሉ ቅዱስ መስቀሉ መቀበር ፍለጋ እንዲሁም ደግሞ መገኘቱ ምን እንደሚመስል፣ ያው መቀበሩ በአይሁዶች ምክር በእነሱ መጥፎ ሀሳብ ምክንያት ተጥሎ ወይም ደግሞ ተቀብሮ ቆሻሻ እንዲደፋበት መደረጉን ብዙዎች ያውቃሉ እና ይህንንም አብረህ እንድታብራራለን በእግዚአብሔር ስም ጥሩ። የቅዱስ መስቀሉ መቀበር ልክ አንተ እንዳልከው በአይሁድ ምክር የመጣ ሲሆን ይህም ደግሞ አይሁዶች በፊታቸው ብዙ ገቢረ ተአምራትን ሲፈጽም፣ እውሮችን ሲያበራ፣ አንካሶችን ሲፈውስ፣ ጎባጦችን ሲያቀና በማየታቸው ቀድሞ ጌታችን ኢየሱስ ክርስቶስ ላይ በቅናት ተነሳስተው እንደገደሉት ሁሉ ይህንንም መስቀል ደግሞ ለማጥፋት ክፉ ሀሳብን አሰቡና ያንን መስቀል ቀብረው ስመ ዝክሩ ጠፍቶ ደብዛው እንዲጠፋ በማሰባቸው ምክንያት ቅዱስ መስቀሉን ቀበሩና ቆሻሻ መጣያ እንዲሆን አደረጉ። በዚህም ጊዜ ቆሻሻ እየተጣለበት ከትውልድ ወደ ትውልድም ሲወርድ ሲዋረድ ደብዛው እየጠፋ እየተረሳ መጣና ያም ቅዱስ መስቀል የተቀበረበት ቦታ ቆሻሻ እየተጣለበት ለ300 ዓመታት ያህል ቆይቶ ተራራ እስኪያክል ድረስ ትልቅ ተራራ መስሎ ነበረ። ተራራ እስኪያክል ድረስ ብዙ ቆሻሾች ይደፋበት ነበር። እናም በጣም ትልቅ ከመሆኑ የተነሳ ሰዎችም አላወቁትም። ተራራ ነው ተብሎ ይታሰባል እንጂ እንዲሁ ቅዱስ መስቀል የተቀበረበት ነው ተብሎ አይታሰብም ነበር። ያው እንግዲህ ፍለጋውን ስናነሳ እሌኒና ንጉስ ቆስጠንጢኖስን ማንሳት ግድ ይለናል። ንግስት እሌኒ ሁላችንም እንደምናውቀው ተርቢኖስ የሚባል ባል ነበራት። ነገር ግን ከእሱ ጋር ተጣልታ ወይም ተፋታ ወደ ሌላ ሀገር ሳጥን ከቷት ወርውሯት ነበረ እና ያን ባህር እያማታ ወደ የብስ ጥሏት ነበር። በዚህም ጊዜ ቁንስጣ የተባለ የበረንጣ ሰው፣ ይህም ደግሞ በአንድ ወገኑ አረማዊ በአንድ ወገኑ ደግሞ አይሁዳዊ የሆነ ሰው ነበረ እና ያገኛታል። በዚህም ጊዜ እሷን ወስዶ ያገባትና ከሁለቱ ንጉስ ቀስጥንጢኖስ የተባለ ልጅ ይወለዳል። እናም ንጉስ ቆስጠንጢኖስ ንግስት እሌኒ ቀድማ ልጄን በመንፈሰ ሕይወቱ የጎነመሰ ካረክልኝ
ቅዱስ መስቀልን ካለበት ቦታ አስፈልግ ያወጣለው ብላ ተስላ ነበር። በዚህም ጊዜ ንጉስ ቆስጠንጢኖስ ደግሞ በመንፈሳዊ ህይወቱም ባለማዊ ህይወቱም ያስተማረች ያሳድገው ነበርና በመንፈሳዊ ህይወቱ እየጎለመሰ መጣ። በዚህም ጊዜ ወደ ኢየሩሳሌም ወስዳ ሀገሯን አሳይታ ስትመልሰው በ3ኛው መቶ ክፍለ ዘመን ነፍስ የነበሩት ዲዮቅልጥያኖስ እና መክሲሚያኖስ የተባሉ አላውያን ነገስታት በውስጣቸው አጋንንት ታድሮባቸው ነበርና ቤተ ክርስቲያን ፈርሰው አብያተ ጣዖታት እንዲሰሩ እንዲሁም ደግሞ ክርስቲያኖች ሁሉ እንዲታረዱ አውጀው ነበረ። በዚህም ጊዜ ያ በመሆኑ ምክንያት ቆስጠንጢኖስ በጣም ያዝን ነበረ። እንዴት ፍጡር ሆነው በተፈጠሩ ሰዎች ላይ ይህን የመሰለ ነገር ያደርጋሉ ብሎ በጣም ይጨነቅ ነበረና በህልሙ ኒቁስጣኑ ኒቁስጣጣኑ የሚል ጽሑፍ ያያል። ይህንንም ጽሑፍ ባየ ጊዜ ወደ ህልም ፈቺ ሂዶ ለህልም ፈቺ ይነግራል። በዚህም ጊዜ ያም ህልም ፈቺ የበቃ ሰው ነበረና ይህ ማለት የመስቀል ምልክት ነው፣ በዚህም የመስቀል ምልክት ጸረኛህን ደመኛህን ታሸንፋለህ ብሎ ተረጎመለት ማለት ነው። በዚህም ጊዜ ንጉስ ቆስጠንጢኖስ ይህን ስለሰማ ሰራዊቱን ሰብስቦ በደረቶቻቸው ላይ መስቀል እንዲሁም ደግሞ በፈረሶቻቸው አንገት ላይ መስቀልን አስደርጎ ክተት ሰራዊት፣ ምታ ነጋሪት ብሎ ወደ መክሲሚያኖስ እና ዲዮቅልጥያኖስ ነው የዘመተባቸው። በዚህም ጊዜ በእነሱ ላይ አድረው የነበሩት አጋንንቶች በመስቀሉ ፊት መቆም ተሳናቸውና ድል ተነሱ። ወዲያውም ንጉስ ቆስጠንጢኖስ ወደ ሮም ገባና ሮም ገብቶ ነገሰ። በዚህም ጊዜ ሮም በነገሰ ሰዓት ክርስቲያኖቹ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እያሉ ተከተሉት ወይም ደግሞ ተቀበሉት ማለት ነው። በዚህም ጊዜ ንጉስ ቆስጠንጢኖስ ተደሰተ። እናም ይህልኝ ይህ ስዕለቷ ወይም ብጽዓቷ ሰምሮላት በማየቷ ተደስታ መስቀሉን ለማስፈለግ ወደ ኢየሩሳሌም ሄዳ በምታልፈላልግ ጊዜ አዝቂር ኪሪያቅ ወይም አረጋዊ ኪራኮስ የተባለ ሰው ታገኝና ይህንንም ሰው ስታማክረው እኛ የተቀበረበትን ቦታ አናውቅም፣ ነገር ግን ሱባኤ ይዘሽ ብትጠይቂ ታገኘዋለሽ ብሎ ነግሯት ነበረና ሱባኤ በመያዝ ደግሞ ሱባኤ ከያዘች በኋላ ደመራ ደምራ ጢሱን አጢሳ እንዲሁም ደግሞ እጣን ጨምራ በላዩ ላይ ጢሱ እንደሚያመለክታት ተነግሯት ያንን ነገር አድርጋ ጢሱ ልክ በእጅ እንደመጠቆም ያለ ነገር መስሎ ወደ ሰማይ ወጣና ቀጥታ መስቀሉ የተቀበረበት ቦታ ላይ አመለከተ። በዚህም ጊዜ ንግስት ሌኒ ቦታውን አወቀች ማለት ነው። ይህም ደግሞ የሆነው መስከረም 16 ነበረ። በዚህም ንግስት ሌኒ በጣም ተደስታ ቁፋሮ በመስከረም 17 ቀን ተጀምሮ ከብዙ ልፋትና ድክመት በኋላ መጋቢት 10 ቀን ቅዱስ መስቀሉ ካለበት ቦታ ተቆፍሮ ወጣ ማለት ነው። እንግዲህ የቅዱስ መስቀል መቀበር ፍለጋ መገኘቱን ደግሞ ይህን ይመስላል ባጭሩ ማለት ነው። እሺ ወንድማችን፣ ሌላኛው ደግሞ የሚሆነው የቅዱስ መስቀሉ ወደ ኢትዮጵያ መምጣት ምን እንደሚመስል። ይሄ የቅዱስ መስቀል በአጼ ዳዊት ዘመነ መንግስት አጼ ዳዊት ራሳቸው እንዳመጡት ብዙ መጽሐፍት ይናገራሉ እና ይህንንም እንዴት እንዳመጡት ይተብራራልን። ያው እንግዲህ አንተ ለመግለጽ እንደሞከርከው በአጼ ዳዊት ዘመን እንደመጣ ይነገራል። ግን ያ ሳይሆን አጼ ዳዊት ቅዱስ መስቀሉን ይፈልጉ ነበረ። ነገር ግን ቀደም ብሎ የአራት ሀገራት ሊቀ ጳጳሶች መስቀሉን ለበረከት ብለው ተካፍለውት ነበርና አንዱን ደግሞ መስቀሉን ያገኘችው ሀገር እስክንድሪያ ወይም ደግሞ ግብጽ ነበረችና መስቀሉን ቅዱስ መስቀሉን ይፈልጉ ነበርና አንድ ቀን በህልማቸው ሀገር ውስጥ ያለውን ጥፋት ወይም ውድመት እንዲሁም ደግሞ ቸነፈር እንዲጠፋ ከፈለግ ቅዱስ መስቀሉ ወደዚህ ሀገር መግባት አለበት ተብሎ በራእይ ያያል። በዚህም ጊዜ እሳቸውም የመስቀሉ ጥማት ነበረባቸውና ከግብጽ ለማምጣት ወደ ሱዳን ይሄዳሉ። በዛም እያሉ የዛን ጊዜ የነበሩት የሱልጣን ማንሰራራት ወይም የሙስሊሞች ሱልጣን መያዝ ክርስቲያኖች ጥሩ አልነበረምና ክርስቲያኖች እየታረዱ እንዲሁም ደግሞ ክርስቲያኖች የዛን ጊዜ ሊቀ ጳጳስ የሆኑት አቡነ ሚካኤል ታስረው ነበረ። በዚህም ጊዜ በመታሰራቸው ምክንያት በጣም ያዝኑና አጼ ዳዊት መልእክትን ይልኩበታል። ይህም መልእክት ምንድን ነው? እሳቸውን ፈተ ክርስቲያኖችን መታረድ እንዲቆም ካላደረግ አባይን እገድብብሃለሁ የሚል ነበረ። በዚህም ጊዜ ሱልጣኑ ፈርቶ እሺ ብሎ እሳቸውንም ለቆ
ክርስቲያኖችንም ትቶ በሰላም እንዲሆኑ አድርጎ ብዙ ገጸ በረከትን አብሮ ይልክላቸዋል። በዚህም ጊዜ አጼ ዳዊት የመስቀሉ ጥማት ነበረባቸውና ያንተን ገጸ በረከት አልፈልግም፣ ነገር ግን ግማደ መስቀሉን መውሰድ እፈልጋለሁ ብለው ለሱልጣን ይልኩለታል። በዚህም ጊዜ ያ ሱልጣን ይህንን ነገር ሲሰማ ቀጥታ አቡነ ሚካኤልን የዛን ጊዜ የነበሩት ፓትርያርክን ጋር በመሆን ይወያይና ግማደ መስቀሉን እንዲሁም ሉቃሴ ሰላት ምስለ ፍቁር ወልዳ ሌሎችንም ሉያተ ቅዱሳትን ይዞ ለአጼ ዳዊት ያስረክባል። አጼ ዳዊትም ተረክበው በደስታ እየተመለሱ በነበረ ሰዓት ማለትም በስናር በኩል ነው በድንገት ከባዝራ ላይ ይወድቁና ይሞታሉ። በዚህም ጊዜ እዛው ይቀበራሉ ማለት ነው። ያም የተቀበሩበት ቦታ እስከ ዛሬ ድረስ የዳዊት ተራራ እየተባለ ይጠራል። ይህም ቦታ እዛው ነው ያተቀደሳቱ ይቀመጥና እንዲሁም ግማደ መስቀሉ ደግሞ ሉቃሴ ሰዓላት የሚታችንም ስዕል እዛው ይቀመጥና አጼ ዘርዓ ያዕቆብ ወይም የበኩር ልጃቸው ከዛ ካለበት ቦታ ሄደው ወደ ማዕከል ኢትዮጵያ በ1443 ዓመተ ምህረት ያስገባሉ። መስከረም 10 ቀን ያስገቡታል ማለት ነው። በዚህም ጊዜ ግማደ መስቀሉ የገባው ወደ ኢትዮጵያ በእንደዚህ አይነት መንገድ ነበረ። ነገር ግን የተቀመጠው መስከረም 21 ቀን ነው። ይሄም ደግሞ በ1443 መጥቶ አጼ ዘርዓ ያዕቆብ በህልማቸው አንብር መስቀል የበዲለ መስቀል እየተባለ ብዙ ጊዜ ይታያቸው ነበረ። በዚህም ጊዜ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ስለሆነ መስቀሉን ለማስቀመጥ ወደ ብዙ ቦታ ሄደው ቢሞክሩ አልተቻላቸውምና በጣም ተቸግረው ነበር እና በደብረ ብርሃን ሱባኤ ይዘው በነበረበት ሰዓት አምደ ብርሃን መርቷቸው ወደዛ ቦታ እንደሚያስቀምጡ ይነገራቸውና ልክ ሱባኤያቸውን ጨርሰው ሲወጡ የአምደ ብርሃን እየመራ እያሳየ ወደ መስቀለኛ ቦታ በወሎ ክፍለ ሀገር በምትገኝ በአምባሰል ወረዳ በግሸን ያሳያቸዋል። በዚህም ጊዜ አጼ ዘርዓ ያዕቆብ በጣም ተደስተው ቤተክርስቲያንን ማሰርተው መስከረም 21 ቀን ግማደ መስቀሉ ወደዛ ገብቶ ተቀመጠ ማለት ነው። እንግዲህ ወደ ኢትዮጵያ መግባት የግማደ መስቀሉ ነገር ይህን ይመስላል። እሺ ወንድማችን ሩል ተብረትልናል። ሌላኛው ሞባይል ራሳችን የሚሆነው የቅዱስ መስቀሉ በዓል አከባበር በኢትዮጵያ ምን ይመስላል፣ እንዲሁም ደግሞ ባህላዊ ገጽታውስ ምን ይመስላል የሚለው ያው እንግዲህ ቅዱስ መስቀሉ በኢትዮጵያ በመላው ክፍለ ሀገር ይከበራል። ከዚህም ደግሞ በተጨማሪ ሃይማኖታዊ ገጽታው ምንድን ነው የሚባል ያው እንግዲህ እንደሚታወቀው በአደባባይ ተውሮ ደመራ ተደርጎ እንዲሁም ደግሞ በየቤተ ክርስቲያን ይደረጋል። ደመራው ተደርጎ በቤተ ክርስቲያን ከሆነ ካህናቶቹ ቀድሰው ዘምረውበት መስቀል አብርሃ በከዋክብት አሰርገው ሰማይ እዮሃ እዮሃ ብለው መስቀሉን ዞረው ጸልየውበት ተቀድሶ መስቀሉ በካህናቶቹ ይለኮሳል ማለት ነው። በአደባባይ ሲሆን ደግሞ ህዝቡ በተሰበሰበበት አሁንም ልክ ተመሳሳይ ስርዓት ይደረግና በፓትርያርኩ እጅ ተለኩሶ ደመራ ይቃጠላል። ይህን የሚሆነው መስከረም 16 ልክ ንግስት እሌኒ መስቀሉን ለማግኘት እንዳደረገችው ሁሉ ደመራ ተደርጎ ይከበራል ማለት ነው። በዚህም ቀን ማለት ነው። ያው እንግዲህ ይህም ከተደረገ በኋላ ለሱ የተዘጋጁ ስርዓተ ማህሌቶችን መዝሙሮችን ተደርገው ህዝቡ በሰላም ወደ ቤት ይገባል። ከዛም ደግሞ በመስከረም 17 ቀን ቁፋሮ የተጀመረበት ነው። ነገር ግን ተገኘ የተባለ ይከበራል። ይህም የሆነበት ምክንያት ምንድን ነው የሚባል መጋቢት 10 ቀን በአብይ ጾም ስለሚሆን ያ ደግሞ በአብይ ጾም ከሆነ ልክ አንተ እንዳልከው አሁን ደስታ ፋሲካ ማድረግ ስለማይቻል ወደ መስከረም 17 ተዛውሮ መስቀል ተገኘ እየተባለ ይከበራል ማለት ነው። ያው እንግዲህ ሃይማኖት የገጽታ ይህን ይመስላል። ባህላዊ ገጽታ ስንመጣ ደግሞ በብዙ ሀገር ክፍሎች ይከበራል። በተለይም ደግሞ በጉራጌ ማህበረሰቦች ወይም በደቡብ ህዝቦች በጣም ይከበራል እና በጉራጌ ማህበረሰብ በ17 የሴቶች በ15 የወንዶች እንዲሁም በ16 ደግሞ በአንድ ላይ በመቀላቀል የደመራ በ17ም አንድ ላይ ሆኖ ያከብራሉ። ይህም ማለት የሴቶች የወንዶች ተብሎ የተሰየመበት ምክንያት ባይታወቅም ነገር ግን በ14
ሴቶች የራሳቸውን የሆነ የተለያዩ ቆጮ፣ ክትፎ የመሳሰሉትን ምግቦች በማስገባት ያከብሩታል ማለት ነው። በ15ም ደግሞ ድጋሚ ወንዶቹ ቅርጫ በመግባት ስጋ፣ የተለያዩ ነገሮችን በማስገባት ያከብሩታል ማለት ነው። በ16 ደግሞ ሁለቱም አንድ ላይ ሆና ቆጮውንም እንዲሁም ደግሞ ስጋውንም ደግሞ አንድ ላይ በማድረግ ያከብሩታል ማለት ነው። በ17ም ልክ ቅድም ለመግለጽ እንደሞከርኩት ተገኘ እየተባለ ይከበራል። እናም ባህላዊ ገጽታ ከብዙ በጥቂቱ ይህን ይመስላል። እሺ ወንድማችን፣ ሌላኛው የሚሆነው ደግሞ እኛ ኦርቶዶክሳውያን ይህን ቅዱስ መስቀል በጣም እናከብረዋለን፣ እንወደዋለን፣ አርማችንም እናደርገዋለን፣ እንሸክመዋለን። ይህ የተደረገበት ልዩ ምክንያቱ ምን እንደሆነ እስቲ ተወራለን። ያው እንግዲህ መስቀልን እኛ ክርስቲያኖች የተለየ ክብር እንሰጠዋለን። ያም የሆነበት ምክንያት ቅድም ለመግለጽ እንደሞከርኩት ቅዱስ ያሬድ መስቀል መልዕልተ ሁሉ ነገር ብሏል። መስቀል ከሁሉ ነገር በላይ ነው። አንድም ደግሞ በመዝሙረ ዳዊት ምዕራፍ 59 ቁጥር 4 ላይ ነቢዩ ዳዊት ወይም ልበ አምላክ ዳዊት በትንቢቱ እንደተናገረው አንተ ለምትወዳቸው ምልክትን ሰጠሃቸው ወዳጆችህ እንዲሉ ብሎ ተናግሯልና መስቀል ለኛ ምልክታችን አርማችንም አድርገን እንይዟለን። ይህም የሆነበት አንድ ለእግዚአብሔር ወይም ለእግዚአብሔር ልጅ ለጌታችን ለኢየሱስ ክርስቶስ ዙፋኑ ስለሆነ ይህም ለሶስት ሰዓታት ያህል በመስቀል ላይ ተሰቅሎ ቆይቷል። ይህም ደግሞ ከሰማያዊ ዙፋን ጋር ግንኙነት አለው ማለት ነው። አንድም ደግሞ ፍጹም ፍቅሩን የገለጸበት ለሰው ልጅ ያለውን ከሰማያ ሰማት ወርዶ ከድንግል ማርያም ተወልዶ ለእኛ ሲል ተሰቃይቶ መሰቀሉን ፍጹም ፍቅሩን የገለጸበት መሆኑን እንረዳበታለን። እግዚአብሔር እስመ አልቦ ዘይሳኖ ለእግዚአብሔር የሚሰራው ነገር የለም፣ ከሰማይ ሆኖ ማዳን ይቻለዋል፣ ነገር ግን ለእኛ ፍቅሩን ሊያሳይ ሲል ከሰማያት ተወልዶ ከድንግል ማርያም ተወልዶ እንግዲህ ፍጹም ፍቅሩን አሳይተናል። ይህም ደግሞ የዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ እናገኘዋለን። አንድም የእመቤታችን እናትነት የምናስብበት ነው። ይህም ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በነበረበት ሰዓት ከተናገራቸው ከሰባቱ ንግግሮች መካከል እነሆ ልጅሽ እነኋት እናትህ የሚለው ነው እና የእመቤታችን ፍቅሯንም አብዝተ የምናይበት ነው። አዎ የእመቤታችን ፍቅሯን ለእኛ የተሰጠችበትን እንዲሁም ለእኛ እናትነት የታጨችበትን ቅርታ እንዲሁም በዮሐንስ አማካኝነት ለእኛ እናትነት መሰጠቷን የምናስብበት በመሆኑ መስቀል የተለየ ክብር እንሰጠዋለን። ይህም በዮሐንስ ወንጌል ምዕራፍ 15 ከቁጥር 25 ላይ እናገኛለን ማለት ነው። እንዲሁም ደግሞ በተጨማሪ ስጋውን የተፈተተበት ነው። አሁን በቤተ ክርስቲያናችን በቤተልሔም ስጋው ተፈትቶ ለቁርባን የሚበቁ ሰዎች ስጋው ደሙን እንደሚቀበሉ ሁሉ መስቀልም ደግሞ ስጋው የተፈተተበት በመሆኑ አንድም ደግሞ ድህነታችን የተፈጸመበት ነው። ይህም አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ከሰማያ ሰማያት ተወርዶ ከሰይጣን ፍላጻ፣ ከመርገም፣ ከፍዳ፣ ከኩነኔ ድህነት ለማውጣት እኛ ነፃ ለማውጣት ድህነታችንን የፈጸመበት ነው። ይህም ገላት ያ 6:16 ላይ እናገኛለን ማለት ነው። እንዲሁም ደግሞ ሰላምን ያገኘንበት እግዚአብሔር አምላክ እኔ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይደለም እንዳለ ሁሉ በመስቀሉ ፍጹም ሰላም ለእኛ የተሰጠ በመሆኑ አንድም ደግሞ ለእኛ ለክርስቲያኖች መመኪያችን በመሆኑ ይህም ደግሞ መመኪያችን ስንል ቅዱስ ጳውሎስ እኔ ከክርስቶስ መስቀል ውጭ ሌላ በምንም አልመካም እንዳለ ሁሉ ለእኛ የምንመካበት ሰይጣንን የምናሸንፍበት የምናረቅበት በመሆኑ አንድም ቤዛችን ኃይላችን መድኃኒታችን በመሆኑ ይህም በውዳሴ ማርያም ላይ እንደምናገኘው መስቀል ኃይልነ መስቀል ጽንነ መስቀል መድኃኒተ ነፍስነ እንዳለ መስቀል ኃይላችን ነው፣ መስቀል መድኃኒታችን ነው፣ መስቀል ቤዛችን ነው፣ መስቀል መጽናኛችን ነው እንዳለ ቅዱስ መስቀሉ ለእኛ የተለየ ክብር እንሰጠዋለን። አርማችንም አድርገን ተሸክመነውም እንጓዛለን ማለት ነው። አሁን የገለጽከው እንደሚያስረዳን ከሆነ እስካሁን ብዙ ቅዱሳኖች ስለ መስቀል ያላቸውን ከበሬታ እንደገለጹ አስረድተናል። አሁን ደግሞ የመጨረሻ የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መስቀል የሚከበሩ በዓመት የሚከበሩ ስለ መስቀልን አስበው የሚከበሩ በዓላት አራት ናቸው፣ ዋና ዋናዎቹ ማለት ነው። በቤተ ክርስቲያናችን ግን ታስበው የሚውሉ አሉ። እነዚህን መች መች እንደሚውሉና ምን የተደረገባቸው ለምን እንደሚከበሩ እስቲ አብራርተህ ብትገልጽልን። ያው እንግዲህ አንተ ለማብራራት እንደሞከርከው
ዋና ዋናዎቹ ስለ መስቀል የሚከበሩት በቤተ ክርስቲያናችን አራት ናቸው። ነገር ግን በመታሰብ የሚውሉም አሉ። ያው እንግዲህ አንደኛውና ዋነኛው መስከረም 10 የሚከበረው ነው። ይህም ደግሞ ተቀጸጽጌ ተብሎ ይከበራል። ይህም ምንድን ነው ቢባል አጼ ዳዊት ሞተው በነበረበት ሰዓት አጼ ዘርዓ ያዕቆብ መስቀሉን ተረክቦ ወደ መሀል ኢትዮጵያ መስከረም 10 ቀን ያስገባበት በመሆኑ ቤተክርስቲያናችን በታላቅ ድምቀት ታከብረዋለች ማለት ነው። አንድም ከዋናዎቹ መካከል መስከረም 16 ነው። ይህም ደግሞ ንግስት ሌኒ ልክ ቅድም እንደተናገርኩት መስቀሉ ያለበት ቦታ በእጣን ጢሱ በደመራው ጢስ ተመርታ ልክ መስቀሉን እንደዚህ እንደ ምልክት አድርጎ ያሳየበት ቦታ በመሆኑ ለመስቀል ይከበራል ማለት ነው። አንድም ደግሞ ቅዳሴ ቤቱ የተሰራበትና የተቀደሰበት የመስቀል ማለት ነው። ሌላኛው ደግሞ በ17 ነው። ይህም ቅድም ለመግለጽ እንደሞከርኩት ቁፋሮ የተጀመረበትና እንዲሁም ደግሞ በመጋቢት 10 ፋሲካ ደስታ ተደርጎ ስለማይዋል ወደ መስከረም 17 ተዛውሮ መስቀሉ ተገኘ እየተባለ የሚከበርበት ነው። ሌላኛው ደግሞ መስከረም 21 ነው። ይህም ደግሞ መስከረም 21 የሚከበረው አጼ ዘርዓ ያዕቆብ ወደ መሀል ኢትዮጵያ በ1443 አምጥቷል። ነገር ግን ብዙ ቦታ እየተዘዋወሩ ለማስቀመጥ የሚሞክሩ ባለመቻላቸው በ1446 ዓመተ ምህረት መስከረም 21 ላይ ወደ ግሸን ደብረ ከርቤ ቤተክርስቲያን አሰርቶ ማስቀመጣቸው ከብዙ ልፋት በኋላ ግማደ መስቀሉን እዛ ማስቀመጣቸው ስለሆነ ያም ቀንስ በታላቅ ድምቀት ይከበራል ማለት ነው። ሌሎቹ ደግሞ በመታሰብ የሚውሉት ከመስከረም 17 እስከ 25 ያለው ነው። ይህም ደግሞ ዘመነ መስቀል እየተባለ ይከበራል። ይህም ቀን ቤተክርስቲያናችን ስለ መስቀል በማሰብ የምትውሉ ነው። ስለ ነገረ መስቀል ይነገራል፣ ስለ መስቀል ይዘመራል፣ ይዜማል፣ ስርዓተ ማህሌት ይቆማል፣ የተለያዩ ነገሮች ይደረጋል። ልክ ከመስከረም 26 እስከ ህዳር 5 ድረስ ዘመነ ጽጌ ተብሎ እንደሚከበረው ሁሉ ይህም ደግሞ ዘመነ መስቀል እየተባለ ይከበራል ማለት ነው። እንዲሁም ደግሞ ሌላ በመታሰብ የሚባለው ወር በገባ በ10 ይህም ደግሞ ቅድም ለመግለጽ እንደሞከርኩት መጋቢት 10 የተገኘበት ነው። መስከረም 10 ደግሞ ግማደ መስቀሉ የገባበት ነው። ይህም ደግሞ ምንድን ነው የምናስብበት ስለ ቅዱስ መስቀሉ የምናስብበት መግባቱንና እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ መስቀሉ የተገኘበት መሆኑ የምናስብበት በመሆኑ ድጋሚ መጋቢት 10 ቀን ይህም ደግሞ መጋቢት 10 ቀን ምንድን ነው ቅድም ለመግለጽ እንደሞከርኩት ያው መጋቢት 10 ቀን መስቀሉ ከብዙ ልፋትና ድክመት በኋላ የተገኘ በመሆኑ መጋቢት 10 ቀን በድምቀት ቤተክርስቲያናችን ታከብራለች ማለት ነው። ያው እንግዲህ ቤተክርስቲያናችን የምታከብራቸው የመስቀል በዓላቶች ባጭሩ ይህን ይመስላሉ ማለት ነው። እሺ ወንድማችን በጥሩ ተገልጸልናል። በእውነት እዚህ ድረስ ጥያቄችንና ክብረ ስለተገኘ በድጋሚ በእግዚአብሔር ስም እንዲህ ብትወርሽ ስም አመሰግናለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እስቲ ድሉ ልስጥና መልእክቱን አስተላልፍ። ያው እንግዲህ በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ለወላጆች ነው። ይህም ምንድን ነው ቢባል ያው እንግዲህ ወላጆች ልጆችን ወደ ሰንበት ትምህርት ቤት ብትልኳቸው በእርግጥ በአሁኑ ይህ ወረርሽኝ በዚህ ዓለም በተዘራበት ሰዓት እንደ ልባችን መንቀሳቀስ ባንችልም፣ ነገር ግን ሕፃናትን ወደ ቤተ ክርስቲያን መጥተው ማለትም ሰንበት ትምህርት ቤት ገብተው የተለያዩ እውቀቶች እንዲያገኙ ስለ ሃይማኖታቸው ቢያውቁ ግንዛቤን ቢያገኙ ብዬ ለወላጆች አሳስባለሁ ማለት ነው። እሺ ወንድማችን በእውነት ቃልት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ መንግስት ሰማያትን ያወርስልን። እሺ ተመልካቾቻችን፣ የዛሬው ፕሮግራማችን ይህን የሚመስል ነበረ። በቀጣይ ጊዜ እስከምንገናኝ ድረስ ደህና ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየ ያቀረቡልን ወንድሞቻችን ቃለ ሕይወትን ያሰማልን። በመስቀል ምልክት ማማተብ ጠቀሜታው ምንድን ነው? አንደኛ በመስቀል እንባረካለን፣ የመስቀልን ፍቅር እናስባለን፣ መንፈሳዊ ኃይል እናገኝበታለን፣ የክርስቶስን የማዳን ስራ እንገልጥበታለን፣ ክርስቶስን እንሰብክበታለን፣ እምነታችንን እንገልጥበታለን፣ በመስቀል ላይ ተደረገውን ይቅርታ እናስባለን፣
የክርስቶስ ደቀ መዛሙርነታችንን እንገልጥበታለን። አሁን ደግሞ በሰንበት ትምህርት ቤታችን ህፃናትና ማዕከላዊ ክፍል አባላት በሀብታሙ ጫላና በማርታ ካሳሁን የተዘጋጀልን ግጥም አለ። አብረን እንቆይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያና መስቀል በደለን ብንፈጽም ኃጢአታችን ታይቶ መደበቅ ብንሻ በደላችን ገዝቶ ብንርቅ ከጌታ ልቦናችን ፈልቶ መኖርም ብንመርክ አምላካችን ሸልቶ አወጣን ስራችን ከገነቡት ቅጠል ብንለብስ የአምላቃት ሳንሰማ ብርሃኗ ብጠፋ የምትመራን ሻማ ተስፋ ብትሰወር በእኛ ዘንድ ከስማ ጌታማ ሳይረሳ ልጆቹ መስታወሱ በሰማዩ ዙፋኑ መጣልን መስክሰ በተግባር ሊገለጽ የተባለው ሁሉ ያላጠፉ እጆች በግፍ ተሰቀሉ ያለምንም ስካየት ቀራን ይዋሉ የምህረትም ጥሪ ለዓለም ደረሰ ስለጠፉት በጎች ደሙን አፈሰሰ በዴዎቹን ሁሉ እንዲሁ ታገሰ የሰይጣን አሰራር በስሙ ፈረሰ የሲኦል ደጆችን በኃይሉ ተጣሰ ወርቆ የነበረው አዳም ጠል ተካሰ በመስቀሉ ጌታ በሁሉ ነገሰ እውነትን ስናገኝ በመስቀሉ ስራ ጨለማውን ጠፍቶ ብርሃን ስለበራ በሁሉም ዘንድ ቢደርስ የነፃነት ጭራ መስቀሉን ለማጥፋት አንኩል ይበቃል ሞቱንም ደግሰ መስቀሉ ቢያጠፉ ከአሰ ስራ ምንም አላለም የኋላ የኋላ እሌኒ ንግስቷ ስላየች በአይኗ ሰምሮላት ስለቷ መስቀሉን ፍለጋ ተነሳች ከቤቷ የአምላክን ፈቃድ ታከለበትና እሌኒን ለመድረክ ኪራኮች መጣና መፈለግ ጀምሮ በአንድነት የድህነት አርማ መስቀሉን ለማግኘት የምስራች ዜናን ለዓለም ለማሰማት የልፋትን ዋጋ በአይናቸው ለማየት ቁፋሮ ጀመሩ በስለመመራት ከብዙ ልፋት ጋር መስቀሉ ተገኘ የደስታን ዜና በዓለም እንዲህ ያሉ ቀናቶች ነጎዱ ይገለጥም ጀመር የአምላክ ፍቃዱ ከጥንት አንስቶ በእርሱ በመጽናቷ ስለነበር ጌታን መድና ህይወቷ መስቀሉን አምጥታ ተኖርን ከቤቷ ሰጣት ለኢትዮጵያ እግዚአብሔር አባት በአጼ ዳዊት ጊዜ የንግስና ዘመን ይታጣ አንድ ሀገር ለመስቀሉ ሚሆን ታጭች ኢትዮጵያ ቅድስት ሀገራችን መስቀሉን መጣልን ታስቦ አያልቅም ህይወታችን ቀን መንገዱን ሰነደ በሀገራችን ሁሉ ቤታችን ከበደ ዲያብሎስ ተጣለ በጣም ማፍራል ክርስትናም ጸና በመስቀል ታነጸ ድንቅ ስራ ሁሉ ታየ ተገለጸ የመስቀሉ ፍቅርም በሁሉም ሰረጸ በልብስና በአንገት ማድረግ ተጀመረ ደመራን በሀገር ሁሉም አከበረ ፍቅሩን ማስታወሱ በልቡ አመረ ሁሉም ተዋደደ በፍቅር ተስማማ መስቀሉን አነሳ ሆኖ አንድ አላማ በሀገራችን ሁሉ ወንጌል ተሰማ ሁሉም ተቀበለው የድህነት አርማ የመዳን ምልክት የሆነው መስቀሉ ከኢትዮጵያ ቃልን ተማሙ በሐሴት በደስታ በአንድነት ቢኖሩ ለዓለም ሊያሳዩ ወንጌሉን ሊያበሩ ኢትዮጵያና መስቀል ቃል በማሰሉ በሐሴት በደስታ በአንድነት ቢኖሩ ለዓለም ሊያሳዩ ወንጌሉን ሊያበሩ ኢትዮጵያና መስቀል ቃል ኪዳን አሰሩ በሐሴት በደስታ በአንድነት ቢኖሩ ለዓለም ሊያሳዩ ወንጌሉን ሊያበሩ ኢትዮጵያና መስቀል ቃል ኪዳን አሰሩ ያቀረቡልን እህትና ወንድማችን ቃሪዮትን ያሰማልን። ወንድሞቼና እህቶቼ ማተብ በአንገታችን ላይ የምናስረው ለምን ይመስላችኋል? አንደኛ ሃይማኖታችንና ክርስትናችንን ለመመስከር የማቴዎስ ወንጌል ምዕራፍ 10 ከቁጥር 32 ማተቡን ባየን ቁጥር የክርስቶስን ህማምና መከራውን እንድናስብና ፍቅሩን ዘወትር እንድናስተውል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24 የክርስቶስን መስቀል ኃይል መመኪያ አድርገን ሰይጣን እናርቅበታለን ገላትያ ምዕራፍ 6 ከቁጥር 14 ጠቢቡ ሰለሞንም ልጄ ሆይ የአባትህን ትእዛዝ ጠብቅ የእናትህንም ሕግ አትተው ሁልጊዜ በልብህ አኑረው በአንገትህም እሰረው መጽሐፈ ምሳሌ ምዕራፍ 6 ከቁጥር 20 እስከ 21 በማለት የተናገረው ይህንን ለማመልከት ነው። አሁን ደግሞ የእንኳን አደረሳችሁ መልእክት ካስተላለፉ ህጻናት ጋር ቆይታ አድርገናል። እሱን ተከታትለን እንመለስ። ለመስቀል በዓል እንኳን በሰላም አደረሰሽ። እንኳን አብሮ አደረሰ። ስምሽን ማን ልበል? መንከን። እሺ መንከን፣ በዓልን የቅዱስ መስቀል በዓልን እንዴት ነው የምታከብረው? ችቦ ይበራል። ከቤተሰቦች ጋር እዚህ መጥቼ ችቦ አበራለሁ፣ ዘምራለሁ። ችቦ ይዤ ወደ ቤቴ ገብቼ እዛም አበራለሁ፣
እዛ ተበርቶ ሲጨርስ እሺ በመጨረሻ ማስተራለፍ የምትፈልጊ መልእክት የእንኳን አደረሳችሁ መልእክት ማለት ነው ቤተሰቦቼ እሺ አመሰግናለሁ ጀመረ ለቅዱስ መስቀል በዓል እንኳን በሰላም አደረሰ እንኳን አብሮ አደረሰ እሺ ስሙን ማን ደበር አማኑኤል ደለ ጊዮርጊስ እሺ አማኑኤል መስቀልን እንዴት ነው መታከብረው ቤተሰቦቼ እሺ በመጨረሻም የእንኳን አደረሳችሁ መልእክት ማስተላለፍ ለመላ ኢትዮጵያ ህዝብ እንኳን አደረሳችሁ እሺ አመሰግናለሁ ምንሽም ማን ደበል ማማዬ አልቲዳን እንኳን ለቅዱስ መስቀል በዓል በሰላም አደረሰሽ አብሮ አደረሰ እሺ የመስቀል በዓል እንዴት ነው መታከብረው ከደቃ ከጓደኛዬ ያጀመርኩ የተቀበል አሳልፋለሁ እሺ በመጨረሻም እንኳን አደረሳችሁ መልእክት የምትይ ሰው ካለ ለት ጓደኞቼ ትምህርት ቤት ስላሉ አስተላልፋለሁ እሺ በጣም ነው አመሰግናለሁ መርሃ ግብሩን ተከታተላችሁት? አሁን ደግሞ የኔታ ከልጆች ጋር ያደረጉትን ቆይታ እንከታተል። ድንግል ማርያም ትመሰገናለች በዓለም ሁሉ ምስጋናዎቿ ስንት ናቸው ብዙ ናቸው ከብዙዎቹ ሶስቱን ጥቀሺ ውዳሴ ማርያም ቅዳሴ ማርያም አንቀጸ ማርያም ማንደረሰላት ቅዱስ ኤፍሬም ቅዳሴ ማርያም ማንደረሰላት አባ ሐራቄስ አንቀጸ ብርሃን ማንደረሰላት ቅዱስ ያሬድ ልምጣ በሰንበት ቀን እኔ ሌላ ክብርና ምስጋና እንደናችሁ እንደምን ከርማችኋል እግዚአብሔር ይመስገን እንኳን ተዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና በፍቅር አሸጋገረ አሜን እንኳን አደረሳችሁ እንኳን አደረሰ አዲስ አመት እንዴት ነው አሪፍ ነው አዎ ወላጅ ተተታላችሁ አዎ ይባሉ ነው ተሰማላችሁ አዎ ጥሩ እና እንግዲህ ያው መጪውም ደሞ ባል ነው የመስቀል ባልም ደርሷል አይደል እንዴ እስቲ ስለ መስቀል ምንነግረኝ ማለት ነው እስቲ ስለ መስቀል ባል ምንነግረኝ እሺ በደመራ ይበራል ታቀራተ ወዴት ነው በል ወጥ በደመራ ይበራል የተለያዩ መዝሙራት ይኖራሉ ጥሩ ጥሩ እስቲ ሌላ ምን ነገር አይ እሺ አንቺ እስቲ ወጥ እዛ ባለ ወለይ ወለሽ ዘወር ነገር ቺፕስ ቢቶክስቲያን ነበር አዘግሎ ታንቲን ቺፕን ነበራለ እንዲሁም የአድቫንስ ልብስ ለብሰን የባህላዊ ልብስ ለብሰን አትቀርለ እና ወዲህ ሰዎቻችን በመጠየቅ በመጠየቅ ማለት ነው
ጥሩ ጥሩ። እስቲ የመጨረሻ አንቺ እንደው ጥሩ ጥሩ። እሺ ጎበዝ ጎበዝ። የእሷ ደግሞ ይበልጡኑ በዘመኑ የነበረችውን ንግስት እያነሳች ነግራናለች አይደለ እንዴ? አዎ። የመስቀል በዓል እንዲህ ነው ልጆቼ። እናም እኛም ስናከብር ስርዓቱን በጠበቀ መልኩ መሆን አለበት። በጭፈራ በዝን ላይ ሳይሆን በመዝሙር በምስጋና መሆን አለበት አይደለ እንዴ? አዎ። ጥሩ። እንግዲህ ዛሬ የምነግራችሁ አንድ ታሪክ አለኝ። ታሪኩን በደንብ ትሰማላችሁ። ከኔ ጋር ናችሁ? አዎ። እንዲህ ነው አሉ፣ በድሮ ዘመን ይኖር የነበረ 100 በጎች የነበሩት እረኛ ነበር። ከእነዚህም በጎች መካከል የአንዲቱ ስም ሻሼ ይባላል። ማን አልኳችሁ? ሻሼ። አዎ፣ እንዳትረሱ። የአንዲቱም ስም ሻሼ ይባላል። እርሷም ወንድሞቿ በጎችን፣ እህቶቿ በጎች በጣም ትወዳቸዋለች። ለእናት ለአባቷም ትታዘዛለች። እለት ከእለት የሚጠብቃቸውም ያ መልካም እረኛ ትታዘዘው ነበር፣ እሚላትን ትሰማ ነበር። እረኛውም እነሱ እንዳይበላሹበት እንዳይጠፉበት አውሬ እንዳይበላቸው ሲል ይንከባከባቸው ነበር። እናም ለነሱም የሆነ ጥሩ ጥሩ ቦታ እየወሰደ ያዝናናቸው ነበር፣ ያጫውታቸው ነበር። ምግብም ያገኛሉ፣ ውሃም ይጠጣሉ፣ ይጫወቱ ነበር። ከእለታት አንድ ቀን ያ መልካም እረኛ እንደ ልማዱ በጎቹን ይዞ ወደ ጫካ ወጣ። እዛም ጫካ እየተጫወቱ እየበሉ እየጠጡ እያለ ከበጎቹ መካከል ተነሱ ወገን ያልሆነ አንድ ሌላ በግ መጣ። ከዛም ሻሼ የተባለውን በግ ያንተ እረኛ ጥሩ አይደለምና ና ተኔ ጋ እኔ መወስድ ቦታ አለኝ ብሎ ወሰደው። አያቸው አይደለ? ከቤተሰብ ተለይቶ መጥፋት ሰው ሚላ ለመስማት ችግር እንዳለው ትረዳላቸው ወደኋላ። ከዛም ያ በግ ሻሼን ይዟት ወደ ሌላ ቦታ ወሰዳት። እዛም ሲዘሉ ወዲህ ወዲህ ሰምቲ ሲጫወቱ ሲበሉ ሲጠጡ አሉ። ከዛም መሸባቸው። ያህን በግ ሻሼን ጥሏት ወደ ቤቱ ገባ። ሻሼ ብቻውን የተቀረ በጫካ ውስጥ ቀረ። የተቀረ አልኳችሁ? በጫካ ውስጥ ቀረ። ከዛም ወደ ቤት እንዳይመጣ መሽቷል። እዛው እንዳያድር አውሬ ሊበላው ሆነ። ግራ ገብቶት ተጨንቆ እያለቀሰ እየተቸገረ ሳለ በዛፍ ላይ ወጥቶ ቁጭ አለ። ያ የበጎች እረኛ ጧትም ማታም ሲወጡ ሲገቡ እየቆጠረ ነበር የሚያስገባቸው። 1 2 3 እያለ እስከ 100 እየቆጠረ ነበር የሚያስገባቸው። የዛን ዕለት ግን እንደ ልማዱ ሲቆጥር 1 2 3 ሲል ሲቆጥር አጠቃላይ 99 ሆኑበት። አንዷ በግ እዱር ቀርታ ነበር። ሻሼ የታለች ብሎ ሌሎቹን በጎች ጠየቃቸው። እነሱም እንዳላዩትና አብሮ እንዳልነበሩ ነገሯቸው። ከዛም ተጨንቆ 99ኙን በጎች እዛው በረት ጥሏቸው አንዲቱን በግ ሻሼን ለመፈለግ ወደ ጫካ ወጣ። የሰማችሁ ነው አይደል? አዎ። ወደ ጫካ ሲወጣ ሻሼን አዝናና ተክዛ እያለቀሳት መንገድ አገኛት። ኋላም ሲያገኛት በትከሻው አድርጎ ይዟት መጣ። የእነሱ መምጣት ሲጠባበቁ የነበሩ ሌሎች እህትና ወንድሞቿ በጎችም በእረኛውና በሻሼ መምጣት እጅጉን ተደሰቱ። አይገርማችሁም ልጆች? አዎ፣ እጅጉን ተደሰቱ፣ እጅጉን እጅጉን። ከዛም ያቺ በግ ተጠፉት ታልጠፉት ተ99ኙ በጎች መካከል ደባለቃትና ቁጥሩን 100 አደረገችው። አያችሁ፣ የወላጅ ምክር አለመስማት ግን ይሄ ነው ችግሩ፣ ይሄ ነው መዘዙ። ልጆች እናንተም ወላጆቻችሁ አታርጉ የሚሏችሁን ነገር አለማድረግ አለባችሁ። አላ ካልሆነማ ትጎዳላችሁ አይደል እንዴ? አትጎዱ? ወላጅ የሚለውን መስማት፣ አርጉ የሚባለውን ማድረግ፣
በትምህርታችሁ ጎበዞች መሆን ነው እንጂ እንዲማ ካልሆነ ተእግዚአብሔርም ተሰውም ልትጣሉ ነው ማለት ነው። እናም በመጨረሻ ያቺ በግ ተ99 በጎች ማካከል ስትደባለቅ እጅጉን ደስ አላት። ለሌሎች ወንድሞቿም በጎች ይቅርታን ጠየቀች። ባለማወቄ ታይሁኑ ገጥሜ ተበላሸው አለቻቸው። ስለዚህም ግን ወንድሞቿም እረኛዋም ይቅርታ አድርጎላት ተደባለቀች። አንድ ሆነሽ ማለት ነው አይደል እንዴ? አዎ። እናም እናንተም እንዲህ ማድረግ አለባችሁ። የትልቅ ሰው ምክር መስማት፣ የወላጅ ምክር መስማት፣ አታርጉ የተባላችሁትን አለማድረግ አይደል እንዴ? ስትታዘዙ እምትችሉትን ማድረግ እስከምችሉ ድረስ ታቅም በላይ ይሁን ባይኖርም እስከ አቅማችሁ ግን ወላጅን ማገዝ አይደል እንዴ ልጆች? አዎ። እናም ይህ ምሳሌነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን አመጣጥ ያስረዳናል። እግዚአብሔር አምላካችን ሰማይና ምድርን ሲዘረጋ 100 ነገድን አብሮ ፈጠረ አይደለም እንዴ? ከመቶ ነገድ መካከል አንደኛው ነገድ የሳጥናኤል ነበር። ሳጥናኤል ክብሩን ሽቶ አምላክን ረስቶ ከኔ በላይ ማን አለ ብሎ ሲመጻደቅ እግዚአብሔር ተክብሮ አዋረደው። በመጨረሻም ተተከበረው ቦታ ተማረጉ አውርዶ ጣለው። በሳጥናኤል ፈንታ ነገር መተካት አለበትና የሰው ልጅ እንደ መቶኛ ነገድ አድርጎ ፈጠረው። ስለዚህ በሳጥናኤል ፈንታ የተተካው ነገድ ማን ነው? አዳም ነው። ማን አልኳችሁ? አዳም። አዳም ከ99 ነገደ መላእክት እንደ መቶኛ ሆኖ አንዱ ሆኖ ገባ ማለት ነው። ስለዚህ አዳም ደግሞ በምድር ሳለ በኤደን ገነት ሳለ ሲያጠፋ ያልሆነ ነገር ሲሰራ ዕፀ በለስን በልቶ ተእግዚአብሔር መንግስት ተባረረ። አታውቁም ይሄን ታሪክ? አዎ። ተእግዚአብሔር መንግስት ተባረረ። ተእግዚአብሔር መንግስት ሲባረር የፈጠረው አምላክ አይጥለውምና ከልጅ ልጅ ተወልዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ አዳ ነው። ተገርፎ ሞቶ ተነስቶ አዳምን እንደጠፋ አልተወውም፣ መለሰው ወደ ነበረበት ክብሩ። ስለዚህ የዛች በግና የአዳም ታሪክ አንድ ነው። ሁለቱም የጌቶቻቸውን ትእዛዝ ቢሰሙ ኖሮ ባልጠፉ፣ ይህ ሁሉ ነገር ባልገጠማቸው ነበር አይደል እንዴ ልጆች? እናንተም እንግዲህ ይህንን ታሪክ ማንሳቴ እንግዲህ እንደሚታወቀው አሁን ያለንበት አዲስ ዘመን አይደል እንዴ? ዘመን ሲለወጥ ቀን መቀየር ቀን መቁጠር ብቻ ሳይሆን እናንተም ደግሞ ተበፊት ባህሪያችሁ ተሻሽላችሁ ተጉብዝናችሁ ይበልጥ ጎብዛችሁ አይደል እንዴ? ተታዛዥነታችሁ ይበልጥ ታዛዥ ልትሆኑ ለማለት ያክል ብዬ ነው። እናም ታዘዙ የምትባሉትን አድርጉ። ይሄ ደግሞ በሀገራችን የመጣውን ክፉ በሽታ እግዚአብሔር አምላክ እንዲነቅልልን ጸልዩ። የትልቁም የትንሹም የሁሉም ጸሎት ያስፈልጋል። አታርጉ የሚባለውንም አለማድረግ አለብን። ተግባባን ልጆች? አዎ። እናም ደግሞ ሌላም እንዲሁ ሁሉ ያሉ ወጎችን እየመጣው እንዲሁ ነግራቸዋለሁ። ለዛሬ እንዲሁ ሳልፍ ሊያችሁ ብዬ ነውና ሌላ ቀን እንዲሁ ብቅ ብዬ አወጋቸዋለሁ። እናም እስቲ ሰሞኑን ሲወራም ሰምቻለሁ ተእኔት ሀገር ስር የምትማሩት የአብነት ትምህርት አለ ተብሏል አይደል እንዴ? ትማራላችሁ አይደለ? እስቲ የደረሳችሁበት ምን ነገረኝ እስቲ አንድ ሁለት ሰው እስቲ ንገሩ። እስቲ ምን አስተማሩ የኔታ ስለ ግዕዝ? እስቲ አንተ እስቲ የሰኞ ወዳሴ ማርያም ጥሩ ግን ሌሎችም እንዲሰሙ ጮክ እያልክ ቢሆን ጥሩ ነበር። እስቲ ድገሙ። እስቲ ጮክ በለ ነገራችሁ ይስሙ ሁሉ። ጥሩ ጎበዝ። እስቲ ሌላ የሚነግረኝ እንዲ እስቲ ሌላ እስቲ ይሻል። ሰላም ለኪ እስቲ በል ሰላም ለኪ ጎበዝ ጎበዝ። እስቲ የመጨረሻ አንድ ሰው እሺ። እስቲ
ክበል ይስሙ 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 ወበዝ በርቱ በደንብ ተማሩ ተዚህ ውስጥ ነገ ዲያቆን የጳጳስ መውጣው ተናንተ አለ እንዴ እ ሴቶችም ቢሆኑ የቤተክርስቲያን ስራ የሚሰሩ ይሆናሉ ስለዚህ በመንፈሳዊ ትምህርታችሁ በአለማዊውም የበረታችሁ የጎበዛችሁ ሁኑ እሺ ልጆች እና በቃ ሊሄደን የሚሄድ ነው ሌላ ጊዜ እንዲሁ ተገናኝተን እናወራለን እንጨዋወታለን እንዲሁም ጥሩ ጥሩ ደስ የሚል ታሪክ ነግራችኋለሁ ለዛሬ እኔ ስለሚሄድ በጊዜ እንዳይበሽብኝ ያው ሽማግሌ በጊዜ መግባት አለበት አይደል እንዴ ሲጨልም አይንም ይሸግራል አይደል እንዴ ልጆች በሉ በሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ታተማልቱን ባርኮ ቅዱስ ይስጠን አመቱን የሰላም የጤና የፍቅር ያርግልን ተብራነ መስቀሉ አምላካችን ኢየሱስ ክርስቶስ በሰላም በፍቅር ያድርሰን ምን በላውን ተሰማ እግዚአብሔር ይባርካችሁ ልጆቼ እግዚአብሔር ከእናንተ ጋር ይሁን በሉ ደህና ዋሉ ደህና ዋሉ ልጆቼ ደህና ዋሉ የተከበራችሁ የእግዚአብሔር ወዳጆች አሁን ደግሞ ወደ መርሃ ግብራችን መጨረሻ ደርሰናል። የመርሃ ግብራችን የመጨረሻው ዝግጅት የሚሆነው በሰንበት ትምህርት ቤታችን ማከለያን ክፍል የሚቀርብልን መዝሙር ነው። ከእህትና ወንድሞቻችን ጋር እግዚአብሔርን በመዝሙር አብረን እናመስግን። Yeah.
ከበረ በደም ያከበረ Yeah.